ከረር ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁነቶችን ባስቂኝ ስራዎች ለማፍካት ከተንቀሳቀሱ ጻፊያን መካከል አንዱ አበበ ቶላ አበይ ቶክቸው ነው። ለምባባያን ባደረሳቸው 3 መጻሕፍቱ አበበ የኢትዮጵያንና ኢትዮጵያውያንን ክፍተቶች በስላቅ በመጽት አንዳንዴም በእውነት ለመሙላት ጥሯል። ጥረቱ ከብዙሃን አድናቆትን ቢያስገኝለትም ያመታት የስደት ኑሮ ምክንያትም ሆኗል። ዛሬ ምሽት ከአበበ ቶላ አበይ ቶክቸው ጋር ስለ ስላቃዊ ስራዎቹ፣ ስለ ስደት ህይወቱና ስለ ቅርብ ጊዜ የማህበራዊ ንቃት እንቅስቃሴው እንጨዋወታለን። አጫጭር ኪናዊ ዜናዎችና ጥዑም ሙዚቃዎችም ቆይታችንን ያደምቁታል። አበበ ቶላን በአድማጮቼ ስም በማመስገን የምሽቱን መዝናኛ ጀመርን። እኔም በጣም አመሰግናለሁኝ አፍታሙ የዚህ ዝግጅት አካል ስላደረከኝ በጣም ምስጋና ከፍ ያለ ነው። የቅርብ ጊዜ አድናቂዎች የሚያውቁ በማህበራዊ መገናኛዎች ላይ እንቅስቃሴ ባለህ የለውጥ አቀንቃኝነት ሚና ነው። ቆየት ያሉት ግን እንደኛ ያሉት ማለት ነው የምናውቅህ ኢትዮጵያ ውስጥ ይታተሙ በነበሩ ጋዜጦች ላይ ይወጡ በነበሩ ስላቃዊ ጽሁፎች ነው። ወደ ስላቃዊ ጽሁፎች የተሳብክበትን አጋጣሚና በሱም ለመቀጠል የወሰንክበትን ምክንያት እስቲ በቅድሚያ ባጭሩ አጫውተን። እንግዲህ እነዚህ የመጀመሪያው ሽሙጦች፣ ስላቆች፣ ምጸቶች እያልን የምንጽፋቸው ጽሁፎች የነበሩት በተለይ በጋዜጦች ላይ ነበር የሚወጡት። በዛን ወቅት አጋጣሚ ሆኖ የተለያዩ የህትመት ቢኖሩም ቅሉ አቶቹ እንደ በፊት አልነበሩም። የ97 ቆፈን በኢትዮጵያ አቆጣጠር ማለት ነው። የ97 ቆፈን ገና በደንብ ለቆ አለቀቀበት ጊዜ ነበር እና በርካቶች በፍርሃት ካቶች ደግሞ በተስፋ መቁረጥ መጽሐፋቸውን ያቋረጡበት ጊዜ ነበር እና እኔ ያንን መጽሐፍ ጀመርኩኝ። ደግሞ ጊዜው ያስፈራ ነበረ። ጊዜው ስለሚያስፈራ ፈራ ተባ እየተባለ የሚጻፍበት ጊዜ ነበረ እና ያ ስለሆነ ወደ ሽሙጣዊ አጻጻፍ ለመቀየር ተገደናል ማለት ነው። የነበሩትን እውነታዎች የምንገልጸው በሽሙጥ፣ በስላቅ፣ በአግቦ እንዲህ በጎንዮሽ የሚገለጽበት ጊዜ ነበር እና ለዛ ይመስለኛል ያ አጻጻፍ ቀጥሎ እስከ 3 መጽሐፍ ድረስ ታትሟል በነገራችን ላይ እና ወደዛ የሄደው በዛ ምክንያት ነው። አበይ እንግዲህ የታወቁ ጽሁፎች ተሰባስበው ቀደም ብለን እንደጠቀስከው በ3 መጽሐፎች ታትመዋል። የአበይ ቶክቸው ሽሙጦች፣ ስላቆችና ምጸቶች ይባላሉ ካልተሳሳትኩኝ። ለስራዎችህ ንሸጣ የሚሆኑ ጉዳዮችን ከየት ነው የምታገኘው? ይህንን ጉዳይማ መጽሐፍ አለብኝ የሚያስብሉህ ቆስቋሽ ነገሮች የትኞቹ ናቸው? አብዛኛዎቹ የኑሮ ውድነት ላይ ያጠነጠኑ ነበሩ በወቅቱ። ምናልባትም ዘንድሮ ሲታይ ድንቄምት የኑሮ ውድነት የሚያስብሉ ይመስላሉ። በወቅቱ የነበረው ሁኔታ ግን በተለይ የኑሮ ውድነት፣ ይሄ ፖለቲካዊ ቁጥጥሩ፣ አፈናው፣ አምባገነንነት ደረጃው፣ እነዚህ ምናልባት 3 ነገሮች ብንላቸው ያስኬድ ይመስለኛል። ጽሁፎች ውስጥም በብዛት የሚታዩት እነሱ ናቸው እና በተለይ በተለይ ግን የኑሮ ውድነት በጣም በወቅቱ በርካቶች የተማረሩበት ነበረ። ሌላ የለውጥ ፈላጊነት ስሜትም ማህበረሰብ ውስጥ የሚንጸባረቀውን እየዞርኩኝ ሳይ አይ እችንማ በዚህ መንገድ ልግለጻት እያልኩኝ የምገልጽባቸው ጊዜያቶች ነበሩ። ምናልባት እዚሁ ላይ የአስተዳደር ብልሹነት እያልንም ልንጨምር እንችላለን። ጽሁፎች በወቅቱ የነበረውን መራር ሁነት በሳቅ ለመመከት ያዋልካቸው ይመስለኛል። ይሁንና ለሳቅ የጻፍካቸው ስራዎች ለምሬት ወደሚዳረግ ህይወት ያበቁ ይመስለኛል። ስለ ስደት ህይወት እስቲ ጥቂት አውራን። እውነት ነው፣ እነዛ ወደ ሳቅ ቀረብ ያሉ ጽሁፎች በሚገርም ሁኔታ በዚህ ጸሐፊ ላይ ይጨከናል በሚያስብል ደረጃ በጣም ነገሮችን እያዋዛው ብገልጽም ነገሩ ግን ጠንከር ብሎ መንግስት ያንን ቢሆን አልወደደም ነበር የወቅቱ መንግስትና ለስደት ተዳርጌ ነበረ። ለስደት በተለይ የቆየሁት ኬንያ ነበረ። ኬንያ በተለይ ኢስሊ የሚባል አካባቢ ናይሮቢ ውስጥ ማለት ነው ነበረ ቆይታ ያደረግኩት። ወደ 9 ወር አካባቢ ነው የቆየሁት በኬንያ። መልካችን ጠቆርቆር ማለቱ በጣም የጠቀመን ይመስለኛል። ለምንድን ያልከኝ እንደሆነ ኬንያ ውስጥ በጣም አስቸጋሪ ነበረ። በተለይ ጠየም ጠየም ላላችሁት ለእናንተ አይነት ሰዎች ምናልባት ትንሽ አስቸጋሪ የሆነ ይመስለኛል። ፖሊስ በየእርምጃው መታወቂያ ይጠይቅና ከዛ ፔሳ ይላል። ፔሳ ደግሞ ገንዘብ ነው በኬንያ እና በጣም ኢትዮጵያውያን ብዙ መከራ የሚያዩበት ነው። እውነቱን ለመናገር መጠለያችንም ናት ኬንያ፣ ግን ደግሞ በዛው ልክ ደግሞ ብዙ ችግርን የሚያልፍበት ጊዜ ነበር የስደት ጊዜ። እኔ ግን እውነቱን ለመናገር በጣም ከባድ የሚባል ጊዜ አይደለም ያሳለፍኩት።
ከዘጠኝ ወራት በኋላ ወደ እንግሊዝ ሄጃለሁኝና ደት ብዬ የሚይዘው የኬንያውን ኑሮዬን ነው እና በዚህ ሁኔታ ነው ያለፈው። በጣም ከባድ የሚባል አይደለም። በርካታ ኢትዮጵያውያንም ደግሞ በተለያየ ሁኔታ ግዙኝ ነበረ፣ በርታ ይዞ ይሉኝ ነበረ። እዛም ሞኜ ደግሞ ጽፍ ነበረ። ኬንያም ሞኜ ፍትህ ጋዜጣ ላይ በወቅቱ በየሳምንቱ የሚታተም ጽሁፍ አሰናዳ ነበረ። ከዛ በተጨማሪ ደግሞ ብሎግ ከፍቼ ነበረ እና ምንም እንኳን በሚገርም ሁኔታ እነዛ ብሎጎች በወቅቱ በመንግስት ሲታፈኑ የነበረ ቢሆንም ኢትዮጵያ ውስጥ እንዳይደርሱ በተለይ አፈና ይደረግባቸው የነበረ ቢሆንም ወደ 18 ጊዜ ተደጋጋሚ ብሎጎችን ስከፍት ነበር። ስከፍት ስዘጋ፣ ስከፍት ሲዘጉት በእንደዚህ አይነት ሁኔታ ነበር የስደት ጊዜን ያሳለፍኩት። አብትሽ፣ ስደት ጉዳይ ከተነሳ አይቀር በአንድ ወቅት በማህበራዊ መገናኛ ገጽ በኩል ከኢትዮጵያ መውጣትህን የሚያስቆጭ ጉዳይ እንደሆነ ጽፈህ ነበረ። ምናልባት የጸሐፊነት ልቦናህና በስደት ዓለም ያገኘኸው ነገር ተጣርሶብህ የመጣ ቁጭት ይሆን? ምን ነበረ መነሾው? እውነቱን ለመናገር ለእኛ አይነት ማህበራዊ ሂስ ላይ ለሚጽፍ ሰው፣ ፖለቲካዊ አስተያየቶች ላይ ለሚጽፍ ሰው ወይም ለሚተች እና ለሚናገር ሰው ከሀገር መውጣት በጣም የማይመከር ነገር ነው። ከሀገር ስንወጣ ሌላ መልክ፣ ሌላ ባህሪ፣ ሌላ አመለካከት፣ ከእውነታው በጣም የመራቅ ነገር ነው የሚመጣው እና ከባህር የወጣ አሳ የመሆን ነገር ይመጣል። ስለዚህ እውነቱን ለመናገር ቁጭት ቢያድርለት በማንም ላይ አይገርምም። እኔ ሰዎችንም አሁንም ቢሆን ሰዎችን እንደዛ አልመክርም። ወደ ውጪ እንዲወጡ ጫናዎች ሲኖሩ በታሰርኩ ኖሮ ጥፋተኝነት ሁላ እስኪሰማኝ የደረስኩባቸው ጊዜያቶች ነበሩ። ምንም እንኳን በጣም በአስገዳጅ ሁኔታ የወጣው ወይም የተሰደድኩ ቢሆንም ከሂደት በኋላ ግን እንደው እዛው ሆኜ የሚከፈለውን ዋጋ በከፈልኩ ኖሮ ይሻላል የሚል ደረጃ ላይ ደርሼ ነበረ። እንዳልኩህ ይሄ አንደኛ ከእውነታው የመራቅ ነገር፣ ከሀገር በተራቀ ቁጥር ኪሎ ሜትሮቻችን በበዙ ቁጥር ኬንያ ደግሞ የተሻለ ነበረ። ከኬንያ ደግሞ ሌላ ኪሎ ሜትር ጨምሬ እንግሊዝ ስገባ ከእውነታው የመራቅ ነገር፣ እውነታዎቻችን ወይም ደግሞ ስለ ሀገራችን የሚኖረን እይታ ማህበራዊ ሚዲያው ብቻ ሲሆን ነገሮች የተዛቡ እንዳይሆኑ ያሰጋኝ ነበር እና መሰደዴ ወይም ደግሞ ከሀገር መውጣቴ ትክክለኛ ውሳኔ አልነበረም ለካ የሚል ደረጃ ደርሼ ነበር። እውነቱን ለመናገር በስደት ህይወት ወቅት በኢሳት ቴሌቪዥን ላይ ዋዛና ቁም ነገር በሚል ርዕስ የሳታየር ስራዎችን ማቅረብ ጀምረህ ነበረ። ስላቅን በቴሌቪዥን ማቅረብ ያለው መልካም ነገርና ፈተናው ምን ይመስላል? አብዛኛውን ለቴሌቪዥን ሚዲያም አዲስ እንደመሆኔ መጠን በወቅቱ የጽሁፍ አይነት ይዘት ያላቸው ነበሩ አብዛኞቹ ጽሁፎች። እነዛን ጽሁፎች መልክ እየሰጡ በቴሌቪዥን የማቅረብ ነገር ነበረ እና ስላቅን ወይም ደግሞ ሳታየርን ወደ ቴሌቪዥን መስኮት ማምጣት በተወሰነ ደረጃ ከባድ ነው። ምክንያቱም ቴሌቪዥን ከነቃሉም እንደሚገልጸው ቪዥዋል ማድረግ ማሳየት ይፈልጋል እና ማሳያው ደግሞ ማግኘቱ ከባድ ነው። በጽሁፍ ሲሆን ቀላል ነው፣ ስዕላዊ ገለጻ ማድረግ ይቀላል። በቴሌቪዥን ግን የሚታየውን ነገር ለማምጣት የሚደረገው ጥረት በጣም ብዙ ጉልበት የሚጠይቅ ነበር እና ዋዛና ቁም ነገር አስታውሳለሁኝ ከአስር እስከ 15 ደቂቃ በየሳምንቱ የሚሰራ ዝግጅት ነበረ። በርካቶች ጥሩ የሚወዱት ዝግጅት እንደነበረ አስታውሳለሁኝ። ነገር ግን ቀላል አልነበረምና ፈታኝ ነው እውነቱን ለመናገር። በዛ ደረጃ በየሳምንቱ ያንን ዝግጅት ማቅረብ ቀላል የሚባል አልነበረም። ይሄንን ነገር ልብ ብለን ካየን በኋላ ነገሩ በእንዲሁ ከቀጠለ ወደፊት እንዲህ የሚል ማስታወቂያ እንሰማ ይሆናል ብለን እንጠረጥራለን። የኮምፒውተር እውቀት አለው? የፋይሎቹን ደህንነትስ እንዴት እንደሚጠብቁ በደንብ ያውቃሉ? እንግዲያስ እርስዎ ይፈለጋሉ። ኢሜሎን ጥርቅም አድርገው በፓስዋርድ መዝጋት ይችሉበታል? ለዚህ የሚሆን ስልጠና ወስደዋል? እርሶማ በጣም በጣም ያስፈልጉናል። አድራሻቸው የት ነው ብለው እንዳይጨነቁ፣ እርሶ ሳይመጡ እኛ ራሳችን ዛሬውኑ ያሉበት ድረስ ከች እንላለን። ድንገት ሳያስቡትም አሸባሪ የሚል ማዕረግን ሰጦና እስር ቤት እናስገባዎታለን። የብሔራዊ ደህንነትና መረጃ ከጸረ ሽብር ግብረ ኃይል ጋር በመተባበር